ሰላም ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናሌ ነው። ዛሬ ስለ ልጆች አስተዳደግ ጥቂት ነገር እንነጋገር። ልጆቻችንን እንደ እግዚአብሔር ቃል እንዴት እናሳድግ? አንድ ዛፍ ትልቅ ሆኖ ለምንፈልገው ነገር እንዲሆንና መልካም ዛፍ ሆኖ ለሌሎች ጥላ ከለላ እንዲሆን ገና ችግኝ እያለ መንከባከብና ሲጣመም በማስደገፊያ ቀጥ እያለ እንዲያድግ ማድረግ ይጠበቅብናል። አለበለዚያ በእድሉ ይደግ ብለን ያንን ችግኝ ስንተወው በአረሞች ተወሮ ወይ በእንጭጭነቱ ተወጦ ይጠፋል፣ አሊያም ነፋስ እያወዛወዘው ተንሻፎ ያድግና ለምንም የማይሆን ይሆናል። ይህኔ እናስተካከል ብንለው በፍጹም የማይሆን ይሆናል። ያለው አማራጭ ቆርጦ መጣል ብቻ ይሆናል መፍትሄው። ልክ እንዲሁ ልጆቻችን ሲያድጉ ፈጣሪን የሚፈሩና ለራሳቸውና ለእኛም ለቤተሰቦቻቸው፣ ለጎረቤት፣ ለሀገር ጠቃሚዎች እንዲሆኑ በልጅነታቸው እንደ እግዚአብሔር ቃል ኮትኩተን ማሳደግ ይገባናል። በእድሉ ይደግ ብለን ልጃችንን ከተውነው ኋላ በአረሞች ተውጦ በልጅነቱ ይቀጭ ይሆናል፣ አሊያም የክፋት ነፋስ እያወዛወዘው ተንሻፎ ያድግና ለእኛ ብቻ ሳይሆን ለሀገር ሳይቀር ከባድ አደጋ ይሆናል። የልጆቻችን እድል እኛው ነን። ከስር ገና ልጆች ሳሉ እንደ እግዚአብሔር ቃል ካሳደግናቸው ኋላ የምንኮራባቸው የደስታችን ምንጮች ይሆናሉ። የፈጣሪ ስጦታዎች የሆኑ ልጆቻችንን እንዲሁ በዘፈቀደ ልናሳድግ አሊያም ልንተዋቸው አይገባም። አንዳንዴ ልጆቻችንን የጠቀምን እየመሰለን ካለ ልክ እንዲሆኑ እንፈቅድላቸዋለን። ልጆቻችንን እስከ ምን ድረስ እንንከባከባቸው? እስከ ምንስ ድረስ እንቆጣጠራቸው? እስከ ምንስ ድረስ እንቆጣቸው? እስከ ምን እንቅጣቸው? ለዚህ መጽሐፍ ቅዱስ ልጆቻችንን እንዴት ማሳደግ እንዳለብን ያስተምረናል። ልጆቻችንን እንደ እግዚአብሔር ቃል ማሳደግ ከፈለግን ይህን የመጽሐፍ ቅዱስ ቃል በደንብ እንከታተል። እርግጠኛ ነኝ ልጆቻችንን እንዲህ እንደ እግዚአብሔር ቃል ብናሳድግ ካለምንም ጥርጥር ልጆቻችን ለራሳችን ብቻ ሳይሆን ለሀገርም ሳይቀር ጥላ ከለላ ይሆናሉ። አብራችሁኝ ሆኑ። ነገር ግን ስለ እነርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት ምዕራፍ 127 ቁጥር 3። ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ምሳሌ 22 ከቁጥር 6። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው። ኤፌሶን ምዕራፍ 6 ቁጥር 4። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለልጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 4። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። ምሳሌ ምዕራፍ 17 ቁጥር 6። እንዲዳስሳቸውም ሕፃናትን ወደ እርሱ አመጡ፣ ደቀ መዛሙርቱም ያመጧቸውን ገሰጿቸው። ኢየሱስ ግን አይቶ ተቆጣና ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አስከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉ ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አላቸው። አቀፋቸውም እጁንም ጭኖ
ባረካቸው። የማርቆስ ወንጌል ምዕራፍ 10 ቁጥር 13 እስከ 16 ከነዚህ ከተናናሾቹ አንዱን እንዳትነቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ስንፍና በሕፃን ልብ ተሰውሯል፣ የተግሳጽ በትር ግን ከእርሱ ያርቃታል። ምሳሌ ምዕራፍ 22 ቁጥር 15 እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌን አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላክህ በእግዚአብሔር ፊት በኮሬብ በቆምህበት ቀን ዓይኖችህ ያዩትን ነገር እንዳትረሳ በሕይወትህም ዘመን ሁሉ ከልብህ እንዳይወድቅ ተጠንቀቅ። ነፍስህንም በትጋት ጠብቅ፣ ለልጆችህም ለልጅ ልጆችህም አስታውቀው። ኦሪት ዘዳግም ምዕራፍ 4 ቁጥር 9 ሕፃናትንም ጠርቶ በመካከላቸው ቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። የማቴዎስ ወንጌል ምዕራፍ 18 ቁጥር 2 እስከ 6 ልጅህን ቅጣ፣ እረፍትንም ይሰጥሃል፣ ለነፍስህም ተድላን ይሰጣታል። ምሳሌ ምዕራፍ 29 ቁጥር 17 ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። ኤፌሶን ምዕራፍ 6 ቁጥር 1 እስከ 3 አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታስጨንቋቸው። ቆላሴስ ምዕራፍ 3 ቁጥር 21 እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፈላጾች የጎልማሳነት ልጆች እንዲሆናቸው ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርም። መዝሙር 127 ቁጥር 3 እስከ 5 ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ ልጆቻቸውንም የሚወዱ ራሳቸውን የሚገዙ ንጹሖች፣ በቤት የሚሰሩ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ቲቶ ምዕራፍ 2 ቁጥር 4 እስከ 5 አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው፣ ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾከሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ሮሜ ምዕራፍ 1 ቁጥር 30 እስከ 33 እነሆ ወደ እናንተ እመጣ ዘንድ ስዘጋጅ ይህ ሦስተኛዬ ነው። አልከብድባችሁምም፣ እናንተን እንጂ ያላችሁን አልፈልግምና። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማችሁ አይገባምና። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 የሽማግሌዎች አክሊል የልጅ ልጆች ናቸው።
የልጆችም ክብር አባቶቻቸው ናቸው። ምሳሌ ምዕራፍ 17 ቁጥር 6 አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። መዝሙር 103 ቁጥር 13 ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ። ምሳሌ ምዕራፍ 19 ቁጥር 18 በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገስጸዋል። ምሳሌ ምዕራፍ 13 ቁጥር 24 ልጅህን ቅጣ፣ ሕፃንን ከመቅጣት ቸል አትበል። በበትር ብትመታው አይሞትምና በበትር ትመታዋለህ፣ ነፍሱንም ትታደጋለህ። ምሳሌ ምዕራፍ 23 ቁጥር 13 እስከ 14 ልጄ ሆይ የአባትን ምክር ስማ፣ የእናትንም ሕግ አትተው። ምሳሌ ምዕራፍ 1 ቁጥር 8 እኔ ዛሬ እንደማደርግ ሕያዋን እነርሱ ያመሰግኑሃል። አባት ለልጆች እውነትህን ያስታውቃል። ትንቢተ ኢሳይያስ ምዕራፍ 38 ቁጥር 19 እናትህንና አባትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም። ኦሪት ዘጸአት ምዕራፍ 20 ቁጥር 12 በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 2 እስከ 4 አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኖር፣ ከማን እንደተማርኸው ታውቃለህና። ከሕፃንነትህም ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበት ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃልና። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 15 እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ኤፌሶን ምዕራፍ 5 ቁጥር 1 በትርና ተግሳጽ ጥበብን ይሰጣሉ፣ ያልተቀጣ ብላቴና ግን እናቱን ያሳዝናል። ምሳሌ ምዕራፍ 29 ቁጥር 15 የወለደህን አባትህን ስማ፣ እናትህም ባረጀች ጊዜ አትናቃት። ምሳሌ ምዕራፍ 23 ቁጥር 22 ልጆቻችሁንም አስተምሯቸው፣ በቤትህ ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም አጫውቷቸው። ኦሪት ዘዳግም ምዕራፍ 11 ቁጥር 19 እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ በመንገድም ስትሄድ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርጋ እሰረው፣ በዐይኖችህም መካከል እንደ ክታብ ይሆንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ኦሪት ዘዳግም ምዕራፍ 6 ቁጥር 6 እስከ 9 ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 19 ውድ የንሽኩር ረቢና የዩቲዩብ ቻናል ቤተሰቦችና ይህን ያደመጣችሁና የተመለከታችሁላችሁ ከዚህ ከመጽሐፍ ቅዱስ ክፍል ልጆችን እንዴት ማሳደግ እንዳለብን መልእክትና ቁም ነገር እንደጨበጣችሁ ተስፋ አድርጋለሁ። ልጆቻችንን መቅጣት ባለብን ጊዜ ልንቀጣ፣ መምከር ባለብን ጊዜ ልንመክር፣ ማጫወት ባለብን ጊዜ ልናጫወታቸው፣ እንደ መጽሐፍ ቅዱስ ቃል እንደ እግዚአብሔር ሕግ ልንመራቸው ይገባል። እግዚአብሔር የተሰጡንን ልጆቻችንን በሞገስና በፍቅር በበረከት ያሳድግልን። አሜን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ።
بزيهم يا نشكر ربنا يا يوتيوب شانالين سبسكرايب بمادرق بيتسووشي بمون يتليا يوم الرجوج اندي درسون لتاررقو قابزالو عمسكنالو غزيري ستالي.